በአማራ ክልል በአዊ ዞን በጎንጎ ወረዳ የአባ ቀበሌ ጤና ኤክስቴንሽን ባለሙያ ነኝ። በዛሬው ዕለት በኒንጊ ሲኮን በወይዘሮ አሰገደ ሽባባው ቤት ጭስ አልባ ምድጃን አሰራርና አጠቃቀምን ለማየት ነው የሚሄደው። እዚህ ቤት እንደምን አደራችሁ? እግዚአብሔር ይመስገን። እንደምን አደርሽ ከፋለች? ነይ ግቢ። እንደምን አደርሽ ወይዘሮ አሰገዱ? ደህና ናቸው? አሰገዱ ደህና ናቸው? እንደምን? ደህና ናቸው ይመስገን። እንዴት ነው አዝመራው? ምኑ ደህና ነው? ቆቶውን ጨረሳችሁ? አዎ እየጨረስን ነው አሁን። ወይዘሮ አሰገደ፣ ዛሬ እኔ የመጣሁኝ ጭስ አልባ ምድጃ አሰራሩና አጠቃቀሙ እንዴት እንደሆነ ለማየት ነው። ጥሩ ነው፣ እኔም ለማሳየት ፈቃደኛ ነኝ። ነይ በይ። እኔ ወዚህ ውስጥ ነው ያለ ይኸውልሽ እንግዲህ ከፊ አንቺ እንዳሳየሽኝ እንደዚህ አድርጌ ነው እኮ የሰራሁት ምድጃውን። ጥሩ ወይዘሮ አሰገደሽ፣ ምድጃው በጣም ደስ የሚል ምድጃ ነው የሰራሽ እና ይህን ምድጃውን ጭስ አልባ ምድጃውን ለመስራት ያነሳሳሽ ነገር ምንድን ነው? አዎ ይህን ምድጃ ከሰራን ካስተማራችሁን ወዲህ ይህን ምድጃ ከሰራንማ እግራችን እየለበለበን ቅልጥማችን እየቀለጠ አይናችን እየጨመጨመ መጤሱ ሲያስቸግረን ነበር በሶስት ጉልቻ እየሆነ። አሁን በቃ ይህን ከሰራን ወዲህ አጎንብሶ መስራትም የለም እንደ ቆምነ ስለምንሰራ በጣም ይጠቅመናል፣ ማገዶም ይቆጥብልናል። ጥሩ ወይዘሮ አሰገደ፣ ይህን ጭስ አልባ ምድጃ የሰራሽው እኔን በጣም ደስ ብሎኛል እና ይህን ጭስ አልባ ምድጃ ስትሰሪ ምን ምን ቁሳቁሶችን ነው የተጠቀምሽ? አዎ ይህን ምድጃ ለመስራት የተቦካ ጭቃ ሳምንት ተወቅቶ ደግሞ በደንብ መውካት አለበት ጭቃው። ከዚያ አመድ እንጨምርበታለን እሳቱ እንዳይጋጋልብን እሳት እንዲችልልን። ሌላው ድንጋይም አለው፣ ድንጋይ መጠቀም አለበት። ምጣድም አለ፣ ሙግድም አለ። እንደዚህ አድርገን ነው የሰራ ነው። ጥሩ ወይዘሮ አሰገዱ፣ ይህን ጭስ አልባ ምድጃ የሰራሽው በጣም ደስ የሚል ነው እና ምን ምን ተጠቅመሽ እንደሰራሽው አሁን ነግረሽኛል እና ይህን ነገር ተጠቅመሽ ስትሰሪ ከየት ጀምረሽ እስከ የት እንዴት አድርገሽ ነው የሰራሽ? አዎ ይህን ምድጃ ስንሰራ እንግዲህ ማለት ነው መጀመሪያው ላይ ስንጀምር ከመጀመሪያው እንደውም እዚያ ግድግዳውን ከቀደነ በኋላ ከግድግዳው እስከዚህ መደቡ ምጣዱ የሚቀመጥበት ስንት ክንድ መሆን አለበት ብለን መወሰን አለብን። ከዚያ በኋላ እዚህ መደቡን እንጀምራለን። መደቡን ስንጀምር ያው ባቦካ ነው ሳምንት በቆየው ጭቃ ማለት ነው ድንጋዩንና አፈሩን እያቀላቀልን እየለሰነ ስንመጣ እንደዚህ ከፍ ካለልን በኋላ ይሄኛውን እንለስነዋለን። ከዛ በኋላ እዚች አንድ ጉልቻ እዚች አንድ ጉልቻና እዚች አንድ አድርገን በአራት ጉልቻ በዚህ እንጨት ማገዶ የምንጠቀመውና በዚህ ጢስ የሚወጣው ትዩዩ ሆኖ መውጣት አለበት። ከዚያ በኋላ ወደዚህ ከሄድን በኋላ ይኸኛውን ገል እዚህ የሆነ ገል ከተጠቀምን በኋላ በጭቃና እህታች ደግሞ ደረጃውን በደንጋይና በጉሉ በጭቃ ውጠን ይሄኛውን ከዚህ ደግሞ ከፍ እንዲልልን ጢሱን እንዲያበርድልን ማለት ነው። ሙቀቱን እያበረደ ሲሄድ ከዚህ የበረደው ደግሞ ትንሽ ደግሞ ከዚህ ሞቅ ያለ ሲሄድ ደግሞ ይሄኛው ያበርድልናል ወደዚህ ስናደርገው። ይሄኛውን ከዘጋን በኋላ ይሄኛውን ወደዚህ ከፍ አድርገን በዚች በቀዳዳዋ መጠን ይሄን ካስወጣን በኋላ ይቺኛው መክደን አለብን እና ይሄኛው ተነስኖ ከድንጋይ ተነስቶ ነው የተሰራ። ከድንጋይና ከጭቃ ተጠቅመን ነው ይሄን የሰራ ነው ማለት ነው። እዚህ ላይ አራት ጉልቻ ቅድም ከጎለት ነው ማለት ነው። ከመጣን በኋላ ይሄን ምጣዱን እንደዚህ አድርገን እናስቀምጠዋለን። ካስቀመጥነው በኋላ እቺን በጭቃ እንመራርጋታለን። ከዚያ በኋላ እንደዚህ አድርገን ሙግዱን ገጥመን እንጠቀማለን ማለት ነው። መደቡ እንግዲህ ሲሰራ በቤተሰብ በቁመታችን ልክ ነው የሰራ ነው። በቁመቴ ልክ በእኔም ሆነ በቤተሰብ በቁመቴ ልክ ቁሜ እንድሰራ ነው የሰራሁት እና እቺ ልትታየው ደግሞ የሊክ ማስቀመጫ ነው። በዚህ ከደረት ነው በኋላ እች ላይ አድርጌ መጋገራት እና ጎመን ጋር ጨቱ ደግሞ እች ላይ ትቀመጣለች ጎመን
ዛሬ ናት። እዚያ በኋላ እንደዚህ አድርጌ ነው መጋገረው። ጥሩ ወይዘሮ ሰገደች፣ ያው እንግዲህ ጭስ አልባ ምድጃው ከመጀመሪያው ጀምሮ እስከ መጨረሻ እንዴት እንደሆነ እንደሚሰራ ገልጸልሽልኛልና አሁን ደግሞ እንጀራ እየጋገረሽ ብታሳይ። እሺ ከፌ እንግዲያው ስላሳይሽ። ጥሩ ወይዘሮ አሰገደች፣ ጭስ አልባውን መጠቀም ያለባቸው እነማን ናቸው? ያው ማንኛውም መጋገር የሚችል ሴት ሁሉ መጠቀም ይችላል። ጢስም ምናምንም ስለማይጎዳቸው በዚህ ምድጃ መስራት ይችላሉ። ወይዘሮ አሰገደች፣ ይህን ጭስ አልባ ምድጃ ተጠቀሚ መጠቀቅ ያለብሽ ነገሮች ምንድን ናቸው? እዚህ ላይ የሚያስፈልገው ጥንቃቄ ከመጀመሪያው ላይ ስንሰራ ከግድግዳው እስከ ምጣዱ ድረስ 2 ክንድ ርቀት መኖር አለበት። ሌላው ደግሞ ከግድግዳውና ከግድግዳው ከመጋጠሚያው እዚህ ቀዳዳው ላይ ድንጋይ እንትን ማለት አለበት፣ ሙቀቱን እንዳይበዛበት ከግድግዳው። ሌላው ደግሞ እንደዚህ እየተባረደ በደረጃ ሆኖ እየተባረደ መሄድ አለበት ጢሱ። ሌላው ያው በጋግረን በምንጨርስበት ጊዜ እንትኑ ነው አረመጡን እዚህ አርጎ ማባረድ ነው። አረመጡን ወደዚህ ጭሮ ህዳሪ ማባረድ ወደዚህ አውጡ። በጣም ጥሩ ወይዘሮ አሰገደች፣ ለሌሎች ህብረተሰብ የምታስተላልፊ መልእክት ካለ? ጢስ አልባ ምድጃ መጠቀም በጣም ይጠቅማል። አንደኛም ቁመን ስለምንጋግር የወገባችን ምቹ ነው ቁመን ስለምንሰራው። ሁለተኛም ደግሞ ማገዶ ይቆጥባል። ሶስተኛም ደግሞ የምጣድ እድሜ ያራዝማል። ሌላውም ደግሞ ጢሱም አይጎዳንም፣ አይናችን አይቆጠቁጠንም ማለት ነው። በአንድ በኩል ስለሆነ በዚያ በኩል ሁነን ስለምንሰራው። ስለዚህ ሴቶች፣ አርሶ አደሮች እህቶች ይህን ጢስ አልባ ምድጃ ቢጠቀሙ ጥሩ ነው። ወይዘሮ አሰገድ በጣም ከልብ አመሰግናለሁ። ግን መልካም ተሞክሮሽን ስለገለጽሽ ስላሳየሽ አመሰግናለሁ። በይ ሰላም ዋይ፣ ደህና ዋይ፣ ቁጭ በይ እናረፍ እንጂ አልባ ምድጃ እንደ አብዛኛውን ያው እናቶች አንድ በመጀመሪያ ደረጃ ያው በትክክል በነሱ ቁመት ለክተው ስለሚሰሩት ያው ቁመታቸውን ቀጥ ብለው ነው የሚጋግሩ። ያው በወገባቸው ወላውን አብዛኛውን ወገባቸው የሚያመቸው እናቶች አሉ፣ ዝቅ ቀና ማለት የሚያቅታቸው። ይሄ ግን ቀና ብለው በቁመቱ ልክ ሰርተው ስለሚጋግሩት ቁመታቸው ከፍ ያለ ስለሆነ ጠቀሜታው አለው። ሌላው ደግሞ ያው እንግዲህ ከመጀመሪያው ጀምሮ ጭስ አልባው ጠቀሜታ ከተሰራ ጀምሮ እስከ ግድግዳው ያለውን አራርቀው ከሰሩ በኋላ ጭሱ ቀጥታ በግድግዳው ባለው ቀዳዳ ስለሚወጣ ጭሱ እናቶችን አያገኛቸውም። በፊት የነበረው ያው በሶስት ጉልቻ ሆኖ ጭሱ ቤት ውስጥ ነው እናቶችን ያገኛቸዋል። እዛን ጊዜ አይናቸውን ስለሚቆነቁናቸው ያው በቆሻሻው እጃቸው ይነካኩታል። አይናቸው ያው በአይናቸው ብዙ ጉዳት ነበር የሚደርስ። አሁን ላይ ግን ጭሱ ወደ ውጭ ስለሆነ እናቶችን አያገኝም፣ አይናቸውን አይቆጠቁጥም። ሌላው ደግሞ ሰዓት ደግሞ ዝቅ ብለው ሲጋግሩ በዚህና በጎንና በጎን በሶስት ጉልጃ ሲጋግሩት ደረታቸውን ሲመታቸው የነበረ እሳት እናቶችን አያገኝም፣ ሽፍን ብሎ በውስጥ ነው ያለ እሳቱ። ሶስተኛ ደግሞ ያው ዝቅ ብለው ሲጋግሩ ደግሞ በሶስት ጉልጃ በፊት ሲጋግሩት የነበረ እግራቸውን ይለበልባቸው ነበር። በእግራቸው ያለ እንትን ደግሞ እየቀለጠ ነበረ መሄድ። ይህ ጠቀሜታ ደግሞ አለ። ስለዚህ ማንኛውም እናት ጢስ አልባን ሰርታ ብትጠቀም በፊት ላይ አይናቸውን ከውስጥ ላይ ጭሱ ከውስጥ ከቤት ውስጥ ስለሆነ አይናቸውን ሲጎዳ የነበረውና ደረታቸውን በእሳት ሲመቱ የነበረ እግራቸውን ሲለበለቡት የነበረ ስለሚቀርላቸው ጢስ አልባን ምድጃ ሰርተው ቢጠቀሙ ተጠቃሚ ናቸው።